በርካታ ሰራተኞችን ከሚያሳትፉ ተቋማት መካከል የተለያዩ ምርቶችን የሚያመርቱ ኢንዱስትሪ ዞኖች ተጠቃሽ ናቸው። ወጣት አብዱል ከሪም ሁሴንም በምስራቅ ኢንዱስትሪ ዞን ውስጥ ሰራተኛ ነው። በተሰማራበት ስራ በሚያገኘው ገቢ የዕለት ጉርስ ከማሟላት አልፎ ለሌላ የማይተርፍ በመሆኑ በተለያዩ ጊዜያት የህመም ስሜት ሲሰማው የጤና ክትትል ከማድረግ ይልቅ ህመሙን ችሎ መስራትን ምርጫው እንደሚያደርግ ይገልጻል። የመታከም እድላችን በጣም ጠባብ ነው። ከገቢያችን አንጻር ማለት ነው። ደሞዛችን በጣም አናሳ ነው። ያም በተለያዩ ወጪ ከቨር እናደርጋለን። ቤት ክራይ፣ የተለያዩ ቀለቦች አሉ። ከዛ ላይ ተርፎን ህክምናችን የምንታከምበት ገቢ የለንም። ህክምናችን እንደዛው ችልን ነው ስራችን የምንታገለው ማለት ነው። በተለያዩ የስራ መስኮች የተሰማሩ ሰራተኞች በሚኖራቸው አነስተኛ ገቢ ምክንያት የጤና ክትትል ባለማድረጋቸው ለከፋ የጤና ችግር እንዳይዳረጉ በማሰብ በኢትዮጵያ የቻይና ኤምባሲ ከተለያዩ የቻይና የህክምና ቡድኖች ጋር በመተባበር በምስራቅ ኢንዱስትሪ ዞን ለሚሰሩ ሰራተኞች ነጻ የምርመራና ህክምና አገልግሎት ሰጥቷል። በዚህም በርካታ የኢንዱስትሪው ሰራተኞች ተጠቃሚ ሆነዋል። የኩላሊት ምርመራ አድርጌያለሁ። ሙሉ አልትራሳውንድ ወስጃለሁ። ግሉኮስ፣ ስኳር ታይቻለሁ። ፕሬዠር ታይቻለሁ። ጨጓራዬን ጋስትሪክ ታይቻለሁ። ይሄ ሁሉ ችግር ያለበት ተነግሮኛል። ያሌለበትም ንጹህ ነህ ተብሎኛል። የአመጋገብን አስተካከል፣ እንቅስቃሴ አድርግ ምናምን የሚል ሀሳብ ተሰጥቶኛል። ይሄን የመሰለ ምክር ከነዚህ የመሰለ ዶክተር በመስማቴ በመጀመሪያ ግን በስልክ ሮድ ሆስፒታል በመታከሜ ብቻ ትልቅ ፈውስ ተሰምቶኛል። እኔ ማለት ነው ከብሩም አንጻር አገልግሎት ለማግኘት ያው የታወቀ ነው። ኢትዮጵያ ውስጥ እንደዚህ አንድ ነገር ለማግኘት ቢያንስ ሁለት ቀን፣ ሶስት ቀን፣ ሳምንት ምልትፈጅ ትላለ። እነሱ ደግሞ እየሰጡት ያሉት አገልግሎት በጣም ከፍተኛ ነው። የልብ አለ፣ የጭንቅላት አለ፣ ኤክስሬ አለ፣ አልትራሳውንድ። ከብሩም ከምኑም አንጻር ሁሉ ነገር በጣም አሪፍ ነው። ቼክ አፕ ላድርግ ብዬ ነው። ያው ልቤንም አይንም እንደዚሁ ልመርመር ብዬ ያው ምርመራው ስላዘጋጁልን ለምን አልታይም በሚል ነው የመጣሁት። በእኛ አካባቢ ለምሳሌ የግል ክሊኒክ ምናምን ብዙ ኢንዱስትሪዎች አላቸው። እዚህ ውስጥ አላየሁም ነበረ። ያው አመታዊ በስድስት ወር የሚደረግ ሄደ ምርመራ ነው እንጂ ኢንዱስትሪው ራሱ አልነበረውም። ይህን አዘጋጅተው ግን ማድረጋቸው ትልቅ ነገር ነው። የኢትዮጵያ ሰራተኞችን ጤና እንጠብቅ በሚል መሪ ሀሳብ የተካሄደው ነጻ ምርመራና ሕክምና በቻይናና በኢትዮጵያ መካከል ያለውን ወዳጅነት የሚያጠናክር መሆኑም ተገልጿል። ነጻ ምርመራና ሕክምናው ከዚህ ባለፈም በተለይ ዝቅተኛ ገቢ ያላቸው ሰራተኞችን ከጤና እክል ለመታደግ ጉልህ ሚና ይጫወታል። My embassy coordinated three medical teams together. ኤምባሲው ሶስት የተለያዩ የቻይና የህክምና ቡድኖችን በማስተባበር በምስራቅ ኢንዱስትሪ ዞን ለሚገኙ ሰራተኞች ነጻ የምርመራና ህክምና አገልግሎት ሰጥተናል። በአገልግሎቱ ተጠቃሚ ከሆኑ ሰራተኞች ውስጥም አብዛኞቹ ሰራተኞች ኢትዮጵያውያን ሲሆኑ ጥቂቶቹ ደግሞ ቻይናውያን ናቸው። 30 ቻይናውያን ዶክተሮች በሰጡት ምርመራና ህክምና 200 ኢትዮጵያውያን ሰራተኞችና 150 ቻይናውያን ተጠቃሚ ሆነዋል። ቻይና በተለያዩ ጊዜያት የተለያዩ የህክምና ቡድኖችን ወደ ኢትዮጵያ በመላክ የተለያዩ ነጻ ህክምናዎችን ስታደርግ መቆየቷ የተወሳ ሲሆን በጤናው ዘርፍ ብቻ ሳይሆን በሌሎች ዘርፎችም የምታደርገውን ድጋፍ አጠናክራ እንደምትቀጥል ተገልጿል። Every year we have two medical teams come to Ethiopia. በየአመቱ በርካታ የቻይና የህክምና ቡድን ወደ ኢትዮጵያ በመምጣት የጤና አገልግሎት ይሰጣል። ይህ ደግሞ የሁለቱን ሀገራት ግንኙነት የሚያጠናክር ነው። ሌሎችም በዘርፉ አዳዲስ ቴክኖሎጂዎችን ወደ ስራ በማስገባትም አብረን እንሰራለን። They transfer the medical science and technology, especially skill, to the health workers here. ምስራቅ ኢንዱስትሪ ዞን ከ25000 በላይ ቋሚና ጊዜያዊ ሰራተኞች መኖራቸው ተገልጿል። ይህ ለሰራተኞች የተደረገው ነጻ ምርመራና ህክምናም ሰራተኞች በወቅቱ የጤና ክትትል በማድረግ ራሳቸውን እንዲያውቁና ካምፓኒዎችም ለሰራተኞቻቸው ጤና ትኩረት እንዲሰጡ ጉልህ ሚና ይጫወታል። የቻይና ኤምባሲና የኢስተርን ኢንዱስትሪ ፓርክ በመተባበር ካሁኑ ጋር 2-3 የዚህ አይነት ህክምና ተሰጥቷል። በዚሁ ህክምና የተጠቀሙ ብዙዎቹ የኛ ሰራተኞች ከዚህ መነሻ በማድረግ በሽታቸውን አውቆ ትሪት ተደርጓል። እዚህ ህክምናውን መስጠት ብቻም ሳይሆን ከዚህ ሪፈር ተደርጎ ሌላ ቦታ ቤጂንግ ሆስፒታል፣ ሲልክ ሮድ፣ ሌሎችም ሆስፒታሎች ተልኮ ህክምና የሚያገኙ ልጆች አሉ። ይሄ ደግሞ አንደኛ ሰራተኞቻችን በራሳቸው እንዲተማመኑ ያደርጋል። እዚህ አቅም ሳይኖራቸው ስራቸውን የሚሰሩ ሰራተኞች ራሳቸውን እዚሁ አውቆ ሌላ መብቴ ደግሞ ለወደፊቱ ህክምና እንዴት እናገኛለን የሚለውን እንዲያስቡ ያደርጋል።
ካምፓኒዎችም ደግሞ በተመሳሳይ እንዲያስቡ ለሰራተኞቻቸው እንዲያስቡ ያደርጋል ማለት ነው።